መሰረት ብርሃኑ እባላለሁ። በስራዬ መሀንዲስ ነኝ። አሁን በግል ስራ ላይ ይገኛለሁ። የሁለት ልጆች እናት ነኝ። እናትም አባትም ነኝ። አባታቸውን በቅርቡ ነው ያጡት ልጆቼ። እንግዲህ ዛሬ ለልጆቼ የማዘጋጀውን የአራት ሰዓትና የስድስት ሰዓቱን ምሳቃ ነው የማሳያችሁ ማለት ነው። ያዘጋጀሁትኝ ድንች ኩኪስ እና የድንች በአትክልት ኩኪስ እና ለምሳቸው ደግሞ በቲማቲም በስጋ ሶስ የተሰራ መኮረኒ ምሰራላቸው። መኮረኒን እያበሰልኩኝ ነው እዚህ። እስከዛ መኮረኒ እስከሚበስል ድረስ ሌሎቹን ሚክስ እናረጋለን። ኦልሬዲ የተዘጋጀ ነገር ነው። የተቀቀለ ድንች አለኝ። ይህንን ነው ማዘጋጅላቸው ማለት ነው። እና ቀጥዬ ቆስጣ ደቀቅ አድርጌ ከተፍኩታለ፣ ካሮት፣ የሎሚ ፍቅፋቅ ያለኝ ለቃ ነው፣ አንድ ላይ ጨምራለሁ። ትንሽዬ ጨው እጠቀማለሁ ማለት ነው። በመቀጠል ትንሽ እንዲያያይዝልኝ ፍርኖ ዱቄት አረጋለሁ። ፈር እስከሚልልኝ እያየሁ ፍርኖ ዱቄቱን አቦ ዱቄት የተወሰነ ባረግበት እስከዛ ያው መጥበሻችንን ጋል እናደርግና ዘይቱን ጨምረን እንዲግል ማረግ ዲ ለመያያዝ ደርሷል ማለት ነው። ሰናን በእጅም በሁለቱም እጃችን ተጠቅመን ማድበልበል እንችላለን። ይህን ይመስላል። በዚህ መልኩ ማለት ቡኒ መልክ እንዲሰጠን የሚያምር እንዲሆን እንደዚህ ዳቦ እንነክረዋለን ማለት ነው። ድንች የሚወዱ ከሆነ በድንች በተለያየ ነገር እንዲህ አሁን ቆስጣውንም አትክልት የማይወዱ ልጆች በሚወዱት ምግብ አድርገን ብንሰጣቸው ሞር እንትን ይላል ማለት ነው። ምሳሳት የሚሆነውን መኮረኒ በስጋ ያልኳችሁን ደግሞ እንሰራለን። እሱን ለመስራት የዘይታችንን ትንሽዬ እናግላለን። ለመኮረኒው የሚሆነው ግብአቶችን አዘጋጅተናል። ሽንኩርቱን መጨመር እንችላለን። ሽንኩርት፣ ባሮ ሽንኩርት እና ቀይ ሽንኩርት አድርጌያለሁ። ነጭ ሽንኩርት እሺ። ስጋውን ጨምራለሁ። ስጋው ቴን ልጆች በርበሬ ለምደዋል። ትንሽዬ ቆንዶም ትንሽ አረጋላቸው ነው። እሳት ፓወር ስለበዛው መሰለኝ ቶሎ ቶሎ ነው የሚያበስለው። ቲማቲም ደለም እንጨምራለሁ። ስጋ ስላለ ሮዝመኒ ሌላ መልክ ደግሞ ይሰጥልኛል። ትንሽዬ እርድ ለከለሩም ከጥቅሙም አንጻር ነው የምናደርገው። ትንሽ ከሙን አለችኝ። በጣም ትንሽዬ የምጠቀመው በጣም ማለት ነው።
ስለዚህ በዚህ መልኩ አዘጋጅተናል። ኮሮኒ ትንሽ ካላን ማለት ነው። ቀላቅለን ጨርሰናል። ስለዚህ አሁን ቀጥለን ወደ መሳቃ እናደርጋለን ማለት ነው። ታጥቦ ከፍቱን ነው የሚያድረው። ታጥቦ ያድራል። ጧት ላይም ደግሞ ለቅለቅ ተደርጎ እንደዚህ በዚህ መልኩ እናዘጋጃለን ማለት ነው። አሁን ምግቡ ተሰርቶ አርቋል። ወደ መሳቃ እናዘጋጀት እንሄዳለን። ቆርሳቸውን በዚህ መልኩ ተዘጋጅቷል ማለት ነው። እንግዲህ የምሳውን እንቋጥራለን ማለት ነው። ኮሮኒው ሆና ልክ ያለው የልጆች ምሳቃ ተጠናቋል። ጥቂት ሰዓታቸው ስለደረሰ ወደ ትምህርት ቤት ሸኛቸዋለሁ ማለት ነው። የዛሬ ምሳቃችንን በኔ በኩል ያለው አልቋል። ይሄን ይመስላል። አመሰግናለሁ።